ሆፕ ኢንተርፕራይዝ ዩኒቨርሲቲ ኮሌጅ አራተኛውን ሀገራዊ የጥናትና ምርምር ጉባኤውን አካሂዷል። በጉባኤው ወቅታዊና ሀገራዊ የትምህርት አጀንዳዎች ላይ ከባለድርሻ አካላት ጋር ምክክር ተደርጓል። ዩኒቨርሲቲ ኮሌጁ ተመሳሳይ ጉባኤዎችን በየአመቱ የሚያካሂድ ሲሆን የሚካሄዱ የምርምር ሴሚናሮችንም ቀጣይነት እንደሚኖራቸውም የዩኒቨርሲቲው ፕሬዝዳንት ዶክተር ተረፈ ፈይራ ተናግሯል። በዚህ የምርምርና ጥናት ጉባኤ በርካታ የሀገሪቱ አንጋፋ ምሁራን የተሳተፉ ሲሆን ጥናት አቅራቢዎቹ አዲስ አበባ ዩኒቨርሲቲ ጨምሮ በሀገሪቱ ከሚገኙ የተለያዩ ዩኒቨርሲቲዎች የተጋበዙ ምሁራን ተገኝቷል።